أنا بزو ليبا أتشالو عند زي ليبا يا ساكن سيدلم جيسوس ناچو دے چانل ای بیت سوچ زاری ملیت پالو ویڈیوز تھمل شالو ادی سو ناچو سبسکرائب مارک بیت سو اند تھورو ای گاپس کو زاری ویڈیوال فالو ی زاری ویڈیو ان یم جمرو بس سرقوت نو اندزی ماینس سرقوت آلا اسنی بزو لیبا ایتچالو اندزی لیبا یا ساکن سو یلم جیزوس اونیچا اونیچا وا ان باک اوف دی دو They don't know what Robby. So you don't blow us. So what? Nah. Jesus. Jesus. Hey. Yeah, that girl, no. Yeah, she's very well. Jesus. Hey. Ragged. Hey. You didn't know that you said. You don't catch me. سلام نبا اندينا يا تيك توك يروساتو يشالمو يميل بروغراما لي مالتنا او كشنجال داني روس بالال يروساتو يشالمو اوكي اش اني زيغار امس شبرا زيغار تشالو لا اندروست 2500 برك افلالو يمتشال لاندروست لاندروست تربحالو 2500 برك تطالو مالتنا كاش زيو نو يكلر كرو يمرين يمرين ياو بس شمس تو معرفنا يمشال يمشي اش يا بابا فيت عيشه تمنجي اغير ني يمسلو يا بس شمس مت كتر كتر ما قبل نو عندي قرال عند اللي تشمرلشنا قال لك ابلات قطرو يالش عند اللي تشمرلشنا قلل يا له بيوني قلل يا له بيوني يمشي اوكي اشي بزي فيت متوقيا بتاوطا معرفنا غمار يمتقمبتال يا بتشامس نتو ليله الا بقى زاري ترسانا فيو كتمچاچو انغدي بلاس ملكتان بمچا فورو ما رغنا ترسو يروساتو يشالمو بروجرام يكتلال يتسفر لمطا غودنياچو منشن ارغولي يمطالاتشوا بزي ساعه يتسدبن بيون يميشات كتاغنيا سدبن يتكنانك بر مقبر نو لمانيام تمچتونيا داني قتلبت فكر سيزم ليلا تاريخ است غبطوال ሳሊ ሰው ሁለቴ ነው የሚፈጠረው በእኛ ሃይማኖት እዚህ ጋር ነግራቸዋለሁ ሁለቴ ነው የሚፈጠረው እኔ አሁን ከህንድ ድንቅ በመጀመሪያው ውልደቴ ህንድ ተፈጥሬያለሁ በመጀመሪያው ውልደቴ ህንድ ተፈጥሬያለሁ የልጆች እናት ሆኜ ሴት ሆኜ ተፈጥሬያለሁ ሁለቴ ነው ሁለቴ ነው አሁን ለምሳሌ የሚሊኒክ ሚስት ጣይቱ በመጀመሪያ ጣይቱ ሆና ተፈጠረች በሁለተኛው ጆዋር ሆና ተፈጥራለች እሷለች ጆዋር ሆነች በእኛ በፍቅር ሲዘን ኦ ያለት ልክ ባለቤት የነበሩት ጣይቱ ሞቷ አሁን ጆዋር ሆኖ ተፈጠሩ ነው የምትለው አዎ ከቶ ነው ጆዋር ነው በእኛ አስተያየት አርግልን አስተያየት በቃ እንጨርሻው እውነቴን ነው የምነግርህ ሁለት ጊዜ ፍጥረት አለ በእኛው ፍቅር ሲዘን በዚህ አላበቃም ሌላም ብሏል እስኪም ቪዲዮ ደግሞ አይተን እንመለስ ያንዳንድ ሰዎችን አይቻለሁ አሁን ለምሳሌ አብይን ብትጠይቁኝ አብይ ሴት በነበረ ጊዜ ጀርመን ውስጥ የባህል አኪም ነበር የሚገርዝ ይገርዛል ምን ይላል ሴቶችን ወንዶችን እንደዛ አይነት ሰው ነበር በፊት ድሮ በተፈጠረ ጊዜ ስለዚህ እናንተም ከዚህ በፊት እንደተመቸ እንደተፈጠራችሁ መናገር ነው ማለት ነው ከዛ እሱ ይተነብይላችኋል የበፊቱን ይተነብይላችኋል ለማንኛውም አበሻ አይጥመደ ይላል ወግዲ ስንት ነገር እንዳላየን ባልሽን ትረብቂና ተሽላል ለተሰፋ እይ ከባር ነው እሪ በጣም ተመችቶኛል አንቺ ወዲያ ማርወል ያው ወዲያ ማርወል የትልቅ ሰው ድምጽ ነው ግን የራሱ ቢሆን ሞር አሪፍ አዋሽ ወዲያ ማርወል እይ አይ ያኔ ነው ታረቀ
ቤቢ ብታይ ማለት ነው ቀልድ ልንገርክ ቅድም ማለት ነው የመጣው ማለት ነው የሆኑ ሁለት ጉንዳኖች እንደዚህ እንደዚህ ያሉ ሳይዱ ተዳፉ ማታም ያስቀልሉ አስቀም እንዴ በቀልዱ አስቀም በኔ ቀልዱ አይደል ወደም አሁን አብራህ ያለችው ልጅ ማን እንደሆነ ታውቃለህ? ኧረ አላወኩም። ከተማ ውስጥ አለ የተባለው ባለሀብት ልጅ ናት። የምርህ ነው? የምር ዛሬ ከቤት እንዴት እንደወጣች ራሱ እዚህ አካባቢ ቦዲጋርድም የለም። እንዴት እንደወጣች አላውቅም። እኔ በቃ በጣም ባለሀብት ናት። ይሄን እድል እንዳያመጣ። ኧረ አመልጠኝም ወንድሜ። እሺ አመሰግናለሁ። እንደ ወንድም ልንገር ነው እንዴ? ፍቅር እንዴ? ባፍቴሯቸው ተደፉ ነው እንደዚህ አልገባችሁ ነበር? አንዷ ተሸክማት ሆስፒታል ሄደች። እስቲ ሆዴ ቻለ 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 ስልፔ ቻለ ፊኒሽንጉ ተመችቶኛል። እስኪ ሆዴ ቻለው ደስ ይህንን ሰርከስ አለማድነቅ ይከብዳል። ወይ ዘንድሮ ሰላም፣ እንዴት ነሽ? ሰላም። እድሜሽ ስንት ነው? 19 እድሜሽ ስንት ነው? 19 ወገብሽ ይከበል። አንቺ ቢሳካልሽ ከማድረግ አትመልሽ። ሰዎች ስንት ብሎ የሚገሙት ይመስልሻል? 16 ወይም 17 16 ወይም 17 አም ወልዶ መንፈስ ቅዱስ ሲያተኛ። ሰላም፣ እንዴት ነህ? ሰላም። አንድ ፎቶ ላሳይክና እድሜዋን ገምትልኝ። እሺ፣ 15 ወይም 16? ያንተስ እድሜ ስንት ነው? 15 ዶሮዬ ነው። ያንተስ እድሜ ስንት ነው? 15 በስመ አብ ወወልድ ወመንፈስ ቅዱስ በጌታ ስም መድኃኒዓለም ያለ። ተመልካቾች ስንት ዓመት ብሎ የሚገምቱ ይመስልሃል? 10 ወይም 11? ሆነ በኢየሱስ ክርስቶስ ሆነ በኢየሱስ ክርስቶስ ሆነ። እንዴት እንደምትሽከረከር ይዋት። ዋው አሜዚንግ። ሁሉንም ታነሳዋለች ማለት ነው። የሚገርም ነው። አንድ ቀራት እንዴት ለመጀመሪያ ጊዜ ፍቅር ጓደኛ እንደያዝኩና በዛው ልክ ደግሞ እንቅልፌን በምን ምክንያት አጥቼ እንዳደርኩ ልንገራችሁ። 10ኛ ክፍል መጨረሻ አካባቢ አንድ ሴት ጓደኛችን ልጁ ሸንኮራውን በልቶ ሲጥል ኳላ ኳላ ፍቅር ይዞኛል ብላ እኛም እየደቀምንላት ልጣጩን እየሰጠናት መጣ። ቆንጆ ስሜት ሲሰማት አይቼ እኔ እስከ ማን አንሳለሁ ብዬ የፍቅር ጓደኛ ያዝኩኝ። ከዛ ይሄ ፍቅር ጓደኛውን ሊያሟላ የሚችለውን ነገር ስጦታ ምናምን አይደረግልኝም ነበር። ምክንያቱም እናቴ ማስቲካ እንኳን ከውጭ እየበላሁ በገባ ከየት አባሽ አመጣሽ ብላ ትሰርበኛለች። ከዛ ክረምት አያቴ ጋር ሄዳለሁ እና ባሌ ጎባ ማለት ነው። እዛ ሄጄ እችን ምክንያት አድርጎ ናፍቀሽኛል ብሎ መጣ እሱ እዛ ማለት ነው። ከዛ ፏፏቴ ያለበት ነፋሻማ ቦታ ላይ ቁጭ ብለን እያለ ድንገት ራበኝ አለኝ። እንዴ አሁን በልተን አይደል እንዴ መጣ ነው ስለው፣ አይ አንቺን መብላት ፈለግኩ አለኝ። እንዴ አልገባኝም አልኩኝ። ሆነ ተሰምቶኝ የማያውቀን ስሜት ነው የተሰማኝ የዛኔ። ከዛ ከጉንጮች ላይ ደም ፈለግኩ አለኝ። እስካሁን ድረስ ያልገባኝ ቅኔ ቢኖር ከጉንጮች ላይ ደም ፈለግኩ የሚለው ነው። ከዛ ከዚህ ጋር ልውሰድ አለና እንደዚህ ተጠጋና ወይ ሄ ደም የለውም ከዚህ ጋር ልውሰድ አለ። ይቻላል አልኩት።
ከዛ እንደዚህ ብናም ብዬ ስጠጋ ድንገት እኮ ነው እንደዚህ እንደዚህ ልክት እንደዚህ ሮፈል ግትር አልኩኝ። እንደዚህ ካንፈረንስ ነው በቃ እንሂድ ወደ ቤት ብዬ ሮቦት እንደዛ ተገተረም እንደዚህ ቀጥ ብዬ ወደ ቤት ሄድኩኝ አያቴ ጋር ማለት ነው። ከዛ በኋላ ተኛው ለሊቱ ሙሉ ቆይ ከመጀመሪያ ራበኝ ከሌሊት 10 ሰዓት ያንዳንዱ ሪፒት እያልኩ ሳስባት አድርኩ። ያኔ በቃ የፍቅር ስሜት እንዴት እንደሆነ ገባኝ። እናመሰግናለን። ሂማኒሽን ፈልጌው ነበር ናማን ስትመልሰጥን በእናትሽ ቀጠሮ አለብኝ እንዴ? ሰላም ናት። ሰላም ቤስት ፍሬንድ አለሽ? አዎ አለ። እሺ ቤስት ፍሬንድሽ ጋር ተደውይላትና ሂማኒሽን አበድሪን ትያታለሽ? እሺ ካለች 2000 ብር ሸልምሻለሁ። እምቢ ካለች ደግሞ ወደ ቤት ሸጥሽ? አዎ። እሺ ሂማን ሄላ ተጠቀም ግስቲ ታይጂ ወይ ሄሎስ ወይ እንዴት ነሽ? አለሁልሽ። እንዴት ነሽ? አለሁልሽ አልሐምዱሊላህ። ስሚኝማ ሂማን ሄልሽን ፈልጌው ነበር። ዳማ ስትመልሰጥን በእናትሽ ቀጠሮ አለብኝ እንዴ? ግን ማንምሽ ፈልገሽ ነው እንዴ? ፈለኩታ በቃ ፈለኩታ ስጭኝ። ይኸውልሽ ባለፈው ነግሬሽ አልነበር? ቀጠሮ ነበረኝ እኮ ቀጣይ ሳምንት ነው። ለዛ ብዬ እኮ እሺ እሺ ቻው ስትወልቻለሁ አከሰረቻት። ምን አለ ለቀጣይ ሳምንት ቀጠሮ ከሆነ ለአሁን ምን አለ ብሰጫት፣ ምን ችግር አለው? ለማንኛውም ገይን ሰርግ ልጋብዛችሁ እያሉ ነው ባልና ሚስት። በቃ መስናቸው ካሜራማኑን እያወዛገቡት ነው። ጋይድ ለማድረግ ሞከረ ግን አልቻለም። አንዱን ለሁለት ሳቸው እንጆ ያረጉ በራሳቸው ላይ አዲስ ስታይል እየፈጠሩ ነው። አሁን ገና ተግባቡ፣ ካሜራማኑ ጋር የተግባቡት አሁን ገና ነው። አሁን ደግሞ ደስ ይላል። ደስ የሚል ፍቅር ነው ፍቅራችሁ ያስቀናል። የዛሬ ቪዲዮ ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስክመለስ ሰላሙኑ ይመቻችሁ።